بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين الشرك الأكبر عونس لتوهيد أين كزاس يتفترنو لتوهيدنو كشرك لمراك نوال شرك مالتك من مالتنو شرك عينتو تشالوت راسو شرعي متعبت سلوهنا مالتنو سلزي تلقو شرك من دنو بماسر الجانة يعلم مالتنو أسرار التنيات ياكي ما هو أعظم الذنوب عند الله أعظم الذنوب الشرك بالله والدليل قوله تعالى يا بني لا تشرك بالله إن الشرك لظلم عظيم ولما سئل رسول الله صلى الله عليه وسلم أي ذنب أعظم عند الله قال أن تجعل لله ندا وهو خلقك متفق عليه والند الشريك خير الشرك الأكبر الشرك يو شرك مالتنا أكبر تلقو لك كفر ملك نزيو من اللو كفر الأكبر كفر الأصغر نفاق من اللو نفاق الاعتقادي نفاق العملي يا عقيدة نفاقنا بتكبر ميمتو نفاق اشتبلو يكففل المالتنا ما هو من دنو أعظم الذنوب أعظم مالت تعلق مالتنا الذنوب وانجل عند الله الله زند تعلق وانجل من دنو وانجلين وانجل سلمي بلتو مالتنا خير سران خير سري بلتوال لب بلو حج ما درق لمسالي رسول صلى الله عليه وسلم من بلوال تكلينو عن حج فتس أمسو كناتو هوت عديس اندو تانو ميكو ترلت بلوال لارل ليلو چاملكو چالو لمن النظام لكو تشيزيني هل أجرال تألاس جينو مكنياتهم خير خير بلتوال يا خيرو چولو خير تعلقو من دنو توحيدنو يشرو چولو شر يونجلو چولو دكا يليلو قطراندو من دنو شركنو لازي دمو ماسر الجو يهو كدين لي متانو ما هو من دنو أعظم الذنوب تعلقو بدل من زند عند الله الله زند ملس أعظم الذنوب تعلقو بدل ما الشرك بالله بالله لا يمقاراتنا والدليل ما سرجهم قوله تعالى كف يلو يا الله سبحانه وتعالى قالنا يا بني هي من مكر يبالال لقمان لجاچون يمكروبت مكر يبالال يا لقمان مكر دعوة لما يدرقو سووش راساچون وددين لما يستقو سووش تعلق مكر اللبت بوستو لمن كشرك جمرونا سلسلات مكرو لجاچون كسلات الفو بملكا مزز كمتفو كالكل كزاس بمدر لي ستهيد ينتر كاتيد التنبوت عرر بزو مكرني مكروت لمن كزينيو مكر جمرو سلزي دعوة ميارقم سو راسونو ردين ميستقام سو كنگرو چولو بلاي مكفچاي هونون مفتاحو الدعوة هي التوحيد توحيد بميبالو عرست لي كفتي قبال لمن الله من سلالة للوكمان تببن ستانو على لببال سلازي لوكمان تببينياناتشو كشرك بفيت سلسلة على سكدمو كشرك بفيت لجيهوي بمريت لي ينتر كاتهيد ميلون على سكدمو ملببال كشرك بفيت دبسهنا تاجوها لالوتم النزي هلو عرستوش ميمتو تلمانو كشرك لس أداسونو سلاة ميتاكمو كشرك لس أداسونو مريت لي بسلام مهيدو ما استيقو كشرك لس أداسونو بملكا ماززو كمتفو مكالكلو حجو صومو علمي بال عملكو ميتاكمو سلزي إهين عندما سرجانة شيخ منالو يا الله كالنونا يلوك مانك التتكسو من الميلو يا بني لجيهوي لا تشرك بالله با الله لي التقارة إن الشركة شركة تبالو قدائكو لظلمون بدلكونو من أينت عظيم تالاك إهونكو بدلنو إهو يبدلو تشولو جعافا جو من دنو با الله لي ما قاراتنو ولما سئلة بتتأيقو جيزي من؟ رسول الله يا الله ملك تنيا صلى الله عليه وسلم أي ذنبي يتنيا وبدلنا أعظم تلقوا عند الله الله زند
ተብለው ሲጠየቁ ጥያቄ ምልክት አለው ይለው አለው አዩ ዘንብ የትኛው በደል አዘሙ ታላቁ عند الله الله ዘንድ ተብለው ሲጠየቁ قال እሳቸው አሉ አንተ تجعل ልታደርግለት እኮ ነው ለማን ለላህ ለአላህ ልታደርግለት እኮ ነው ኒደን ቢጤ ልታደርግለት ነው وهو خلقك እሱ ፈጥሮ ሲያበቃ ብቸኛው ፈጣሪ እሱ ነው አይደለም الله خالق كل شيء الله የሁሉ ነገር ፈጣሪ ብቸኛው እሱ ነው ስለዚህ እሱ ብቻውን ፈጥሮ ሲያበቃ በሱ ላይ ፍጡር የሆኑት ምን ልታደርግበት ነው ነብይም ይሁን ልክ ይሁዳዎች ምን እንደሚሉት ኦዘይር ያላህ ልጅ ነው ብለው አምልኳቸው ምን ያደርጋሉ ለኦዘይር ቆርሰው ይሰጣሉ ነሷራዎች ምን እንደሚያደርጉት ኢሳ ያላህ ልጅ ነው ብለው ለአላህ የሚገባውን ቆርሰው ለማን ይሰጣሉ ለፍጡሩ ለኢሳ ይሰጣሉ ቀጥል ሺያዎችን ወሰዳቸው ማን ነው የሚያመልኩት ሁሰይን ይሉሃል ሁሰይን የማልጅ የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ አንተ ሁሰይን ማለት እኮ ከአላህ በላይ ትልቅ ነህ ይሉታል ኩፍር ነው ይሄ እንግዲህ ልብ በል ከሽርክም አልፎ ማለት ነው አገራችን ላይ ስትሄዱ በዚህ በወሎ ምን ይባላል የቦረናው ጥሪ ነው ልብ በል የቦረናው ደግዬ እርዱኝ አባብዬ ተመልከት እርዳታ ከማን ነው የሚጠየቀው ኢያ ከነዕቡዱ ወኢያ ከነስተዒን አንተን ብቻ እናመልካለን አንተንም ብቻ ልክ እንደዚሁ እርዳታ እንጠይቃለን ብቻ የተገደበ ነው ነገር ይየው ራሱ ማለት ነው ኢያከ ሚለው ምንድነው አንተን ብቻ ተነጥለሃል በአምልኮ አንተን ብቻ ተነጥለሃል በምን በእርዳታ በመጠየቅ በመታገዝ ሰዎች ግን ዛሬ ያሉበትን አዘቅት ተመልከት ብቻኛው ፈጣሪ አላህ ነው እነሱ ምንጠለጠሉት ማላይ ነው ካላህ ውጭ ያሉት ላይ ነው አገራችን የጉድ አገር ናት ሁለት ጊዜ ሷሃባዎች ተሰደውባታል ይባላል እንጂ ምን እየተባለ ይወራል አብድ ብሎ ስቲሉ ቃድር እርዳታው አይውል አያድር ይላሉ ሌላኛውን የከደት ንግግር ስሙልኝ አብዱል ቃድር አንድ ስም ነው አይደለም አብድ ብሎ ስኪሉ ቃድር አብዱል ቃድር እስክትልም አይጠብቅም ይላሉ ነው شوف አብድ ብሎ ስኪሉ ቃድር እርዳታው አይውል አድር ኢኑ ሽርክ ማለት ሽርክ ሲባል ልብ በሉ ሙስሊም ነን የሚሉ ሰዎች ምን ይላሉ ነሷራዎች ጅብሪል ሆይ መንገዴን ላንተ አደራ ሰጥቻለሁ ሲሉት አኡዙ ቢላህ እነዚህ ሰዎች በጤናቸው ነው ይሄን ሁሉ ሽርክ የሚሰሩት ይላሉ ጅብሪል አሁን በህይወት አለ ይለም አለ ግን በህይወት መኖሩ እሱ እንዲለመን መንገድ አደራ እንዲሰጠው መብት ተሰጥቶታል ከአላህ አልተሰጠው እሱ አላህን ለመገዛት የተፈጠረ ነው ልብ በል እንጂ ለሱ ምንም አይነት ከአምልኮ ሊሰጠው አይገባም ለጅብሪል ሲሆን አይቻልም ይሉሃል እነማ ጀለብያ ለባሾች ኮፍያ ለባሾች አማይማና ሌላውን ለባሾች ማለት ነው ይሄው አብዱል ቃድር ስትላቸው ምን ይሉሃል ሞተዋል እኮ አብዱል ቃድር አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ ሽርክ ማለት ይሄ ነው እነዚህ ንግግሮች የሚባሉት ደግሞ መስጂድ ውስጥ ነው ሀቢቢ ሀቢቢ حبيبي مدينه نا يبلوني طيقه بتقلالا لما انه مسطت ياللبت بلنا لا الله كالله وج لنبي صلى الله عليه وسلم يسط لعيسى يسط لعزير يسط لجبريل يسط لحسين يسط لعلي يسط لجن يسط لزاف يسط لدينغ يسط شرك نو عارف شرك نو من طياق يالو من طياق يالو سلازي ايهن لمواغات نو ትምርት እየተማርነ ያለ ነው ማለት ያለ ዕውቀት ይሄን ክህደትና ሽርክ መዋጋት ስለማይቻል ማለት ነው ተምራችሁ ይሄንን በደንብ አውቃችሁ የሚሰሩትን ሽርክ ተጠንቅቃችሁ ልታስጠነቅቁ ይገባል ይሄ አሁን በየቤቱ ይባላል አይባልም በየቋንቋው በኦሮሚኛ አለ በጉራጌኛ አለ በስልጥኛ አለ በአማርኛ አለ በትግርኛ አለ ኢትዮጵያ ከላይ እስከታች ድረስ ሽርክ ያለባት ሀገር ናት ግን የሚያሳዝነው ከማንም በፊት ዲን ሶሃባዎች ሁለት ጊዜ ወደ ኢትዮጵያ ሲሰደዱ ለመጀመሪያ ጊዜ ከማንም በፊት ዲን የደረሳት ማናት እቺ ሀገር ናት እቺ ነበረች ለሌሎች ሁሉ መርጂእ መሆን የነበረባት ሀገር ተውሂድን በማስፋፋት ላይ ዛሬ ተውሂዳችንን ጥለን ሽርክ ላይ ወድቀናል ገና ስለ ሽርክ አርስቱ ሲነሳ ምን ይባላል ሽርክ ሽርክ አትበሉን እኛ ሰባት ዘራችን ሙስሊም ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን አብደላህ የተባሉ ሽርክ የሚሰሩ ሰዎች ነበሩ አልነበሩ ነበሩ ግን እነዚህ ሁሉ የሳት ናቸው
አብደላ መባል ጀነት አያስገባም። አብደላ ማለት ምን ማለት ነው? ያላህ ባሪያ ማለት ነው። ልብ በል ያላህ ባሪያ የእውነት ካልሆንክ ግን ስምህ አብደላ ቢሆን፣ እውነተኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ሳትሆን ስምህ ሙሐመድ ቢሆን ጀነት አትገባም አበዳ። ይሄን አውቆ ልንጠነቀቀው ይገባል ማለት ነው። ሽርክ ማለት ይሄው በየቤታችን ያለ ጉዳይ ነው። ስለዚህ አባት ለልጁ እንደዛ ብሎ መከረ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? አንተ ጀዓለ ልታደርግለት እኮ ነው ሊላሂ ለአላህ ሊደረግበት ለማይገባው ወህደሁ ላ ሸሪከ ለሁ አላህ እኮ ብቸኛ ነው አጋር የለውም ያልነውን ጌታ ላትደርብበት ነው። ነገር ግን ሰዎች ምን ያደርጋሉ? ለአላህ ኒደን ቢጤን ይጨምሩለታል። ወህወ ኸለቀክ አንተ እሱ ብቻውን ፈጥሮ ሲያበቃ እንዴት በሱ ላይ በአምልኮ ትደርብበታለ? ታላቁ ወንጀል ማለት አላህ ብቻውን ፈጥሮ ሲያበቃ በሱ ላይ ሌሎች አማልክቶችን ሌሎች ቢጤዎችን መደረብ ነው። ሙተፈቁን አለይህ ቡኻሪና ሙስሊም ዘግበውታል። ወኒዱ ኒድ የሚለው ቃል እኮ አሸሪኩ ለሱ ሸሪካ ልታደርግለት ነው። ሸሪካ አለው አላህ? ሸሪካ የሌለውን ጅብሪልን ስታመጣበት አሻረክበት አላሻረክበትም? አሻርክሃል። ሚካኤልን ስታመጣ አሻርክሃል አላሻረክም? አሻርክሃል። ነቢዩ ሙሐመድን ስታመጣ አሻርክሃል አላሻረክም? አሻርክሃል። ምንም ይሄ የሚጠየቅም ነገር አይደለም። 15ኛ ጥያቄ ما هو الشرك الأكبر هو صرف العبادة لغير الله كالدعاء غير الله والاستغاثة بالأموات أو الأحياء الغائبين قال تعالى واعبدوا الله ولا تشركوا به شيئا وقال صلى الله عليه وسلم من أكبر الكبائر الشرك بالله رواه البخاري ما هو من دنو الشرك الأكبر ታላቁ ሽርክ ማለት ምን ማለት ነው? ምክንያቱም ሌላ የሚመጣ አርስት ምን ሚል ትንሹ ሽርክ ሚል ስላለ ማለት ነው። ትልቁ ሽርክ ማለት ምን ማለት ነው? الشرك الأكبر ታላቁ ሽርክ እኮ ማለት هو እሱ እኮ ሁለት ነጥብ አለ አይደል? ሊብራራ ነው ማለት ነው። ሰርፉ መስጠት እኮ ነው። አለ ኢባደቲ አምልኮን መስጠት እኮ ነው። ለማን የተፈጠረው? ምን ለማድረግ ነበር? ሙሉዋን ለአላህ ብቻ ለመስጠት አይደለ? لغير الله مالت كالله جلالو لمن نميهو لمن أكال سيست من هنا المالتنا شرك الأكبر هنا صرفو ما زور مالتنا ميقبو لمن نبر لاند الله بيشار الله من هذا الرجل كالله زور صرفو لعبادتي أملكون زور ما رقنو كما لي كميقبو الله لي كزاس لغير الله ካላሁጭ ላሉት አካሎች ሲሰጥ መላእክም ይሁን ነብይም ይሁን ሷሊህም ይሁን ጂንም ይሁን ማንም ይሁን ሲሰጠው ምን ይባላል? ሽርኩል አክበር ይባላል። ምሳሌ ከዱዓ ጸሎትን ይመስል ከዚህ በፊት አብራርተናል እንደግመዋለን ወሳኝ አርስት ስለሆነ ዱዓ አምልኮ ነው። وقال ربكم ادعوني استجب لكم ጌታችሁ አለ ለምኑኝ መልስ ሰጣችኋለሁ። ስንለምን ያ ምትባለዋ የጥሪ ፊደል ትባላለች። ሐርፈ ኒዳ ያ አላህ ያ ረህማን ያ ረሂም። ይሄ ወደ ማን የተቀጣጨ ዱዓ ነው? ወደ አላህ። ስለዚህ ይሄ ተውሂድ ነው፣ አምልኮ ነው። አሁን እዩ በዚህ በኩል ሽርክ የቦረናው ማን ነው የጠራሁት? ዱዓ ለማን ብቻ ነው? ለአላህ አይደለ? የቦረናው ደግዬ እርዱኝ አባብዬ አሉ አገራችን ላይ ያሉ ሰዎች ካላሁ እጭ አንስተው ለማን ሰጡት ማለት ነው? የቦረናው ለሚባለው ሰውዬ። ይሄ ግልጽ ሽርክ ነው። አንድ ሁለተኛ አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ። ይሄ ምንድነው? ሽርክ ድብን ያለ ሽርክ ነው። መመካት በማን ብቻ ነው? በአላህ ብቻ ነው። ስለዚህ ወደ ሌላ ዱዓ ደሞ እንምጣ። ያ ረሱላህ ማን የተጠራው? ያላህ መልእክተኛ ሸፋአ ይሁኑና ሸፋአ ሙሉ በማን እጅ ነው ያለው?
ባላህ እጅ ነው ያለው ካላህ ውጭ ላሉት ሲሰጥ ምን ይሆናል ግልጽ ያለ ሽርክ ማለት ነው ስለዚህ ይሄው ከዱአ ዱአን ይመስል ሁለተኛ ወልስቲጋተቱ እስቲጋታ ማለት የጭንቅ ጊዜ ዱአ ማለት ነው ዱአ ውስጥ ሆኖ የጭንቅ ጊዜ ዱአ አላህ ምን አለ ኢዝ ተስተጊቱና ربكم فاستجاب لكم اذ تدعون ربكم على لما الله لمن نبي صلى الله عليه وسلم ብዙ ቦታ ዱአ አርገዋል ለምነውታል እቺኛው ዱአ ግን ለያት እስቲጋታ ትባላለች የጭንቅ ጊዜ ዱአ በድር ላይ እሳቸው ከነሰራዊቶቻቸው ከ313 እስከ 317 ቁጥር ነው የነበራቸው ማን ረሱል صلى الله عليه وسلم እና ሷሃባዎች የመካ ሙሽሪኮች ደግሞ አንድ ሺና ከዛ በላይ ነበሩ ሙሉ መሳሪያ የታጠቁ ፈረስ ግመል ሁሉ ነገር ያላቸው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የጦር መሳሪያም ትንሽ ነው የነበራቸው እጃቸውን አነሱና ወደ አላህ ማለት ነው ሙጥኝ አሉ በቃ ይሄ በጣም ሲጨንቅ አሁን ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረብል ዓለሚን ብለ በሰላሙ ጊዜ የምታደርገውና ይሁን ልጅህ ታሞብህ ኮማ ውስጥ ገብቶ ኦፕሬሽን ሊደረግ ነው ምናምን ሲባል እንዴት ነው የሚሆነው ሰውነትህ ራሱ ይጨነቃል አይደል በዛ በጭንቅ ሰዓት የምታደርገው ዱዓ ምን ይባላል እስቲጋታ ይባላል እስቲጋታ የጭንቅ ጊዜ ዱዓ ማለት ነው ከሰላሙ ጊዜ ይለያል በምን የጭንቅ ጊዜ ስለሆነ ማለት እንጂ ሁለቱም ዱዓ ናቸው ስለዚህ አልስቲጋተቱ የጭንቅ ጊዜ ዱዓ ልክ ረሱል እንዳደረጉት አላህ ምን አለ እሳቸው ለመኑት ለመኑትና በጣም ከመለመናቸው የተነሳ ጋቢያቸው ከራሳቸው ላይ ወርዶ ብብታቸው ሁሉ እስኪታይ ድረስ ኩታቸው ሲወድቅ እንግዲህ አላወቁትም በቃ እጃቸውን ዘርግተው አስዲቁ ለአክበር አቡበክር አነሳና ሸፈናቸው አላህ ቃል ይገባልህን ይሞላልህ አላላቸው አላህ ምን አለ ኢዝ ተስተጊቱና እስቲጋታ ማለት ረብኩም ጌታችሁን ጭንቅ ብሏችሁ ስትለምኑት አለ ፈስተጃበ ለኩም እሱም መልስ ይሰጣችሁ የጨነቀው መልስ የሚሰጠው እሱ ብቻ ነው ገብቷችኋል አይደል ስለዚህ እስቲጋታ ራሱ ወልስቲጋተቱ የጭንቅ ጊዜ ዱዓ ይሄን ለማን መስጠቱ ራሱ ሽርክ ነው ቢል አምዋት ሙታንን መለመን ሙታን ዱዓ ይደረግላቸዋል እንጂ እነሱ አይለመኑ የሞቱ ሰዎች እኛ በህይወት ያለን ሰዎች ዱዓ እናረግላቸዋል ሰላተል ጀናዛ ሲሰገድ ፋቲሃ ይቀራል ከዛስ ሰለዋት አለ ነብይ ከዛስ اللهم اغفر لهم وارحمهم وافيهم اللهم نور قبورهم ووسع مدخلهم ايه كله مندنو ዱዓ ለማን ለሞቱ ማነው ዱዓ አድራጊው ማነው ዱዓ አድራጊው በህይወት ያለ ሰው ነው ልብ በል ሰዎች ግን ተመልከት ሽርክ ላይ ስትወድቅ እነሱ ምን ያረጋሉ በህይወት ያሉት ሄደው ሙታኖቹ ሸሆቹ ጉዳያችንን ለእናንተ አስረክበናል እናንተ መቼም እዚህ ምድር ላይ ያላችሁ ቢዚ የሚያረጋችሁ ነገር ነበር አሁን ቢዚ ማትሆኑበት ዓለም ሄዳችኋል ካላችሁበት ሆናችሁ እርዱን ይባላል ሃታ በአረብ ሀገራት ላይ ምን ሲባል ተሰማለህ በአረብኛ ሽርክ አረብ ሽርክ ሲሰራ ይበልጥ ይገርማል ከመን በላይ ከአጀም በላይ አጀም ማለት አረብኛ ማይናገሩ ማለት በምኑ ይገርማል ቁርአን የወረደው በመንደ ነው ቢሊሳኒን አረብይ ሙቢን ግልጽ በሆነ በአረብኛ ቋንቋ ነው ምን ይላሉ ኢደሽተደ ቢከል ኡሙር اذهب الى اصحاب القبور ይላሉ ነገሩ ሲጠናብህ ወደ ቀብር ባልተቤቶች ሂድ ይላሉ ተመልከት ነገሩ የጠናበት ወደ ማን ነበር መሄደው ወደ አላህ ነበር መሄደው سبحان ربي ስለዚህ ነው ወልስቲጋተቱ እስቲጋታ የጭንቅ ጊዜ ዱዓ ቢልአምዋት በሙታን ሽርክ ነው ወይ አው ማለት ወይንም አልአህያ በህይወት ያሉ አልጋኢቢን ቦታው ላይ የሉ አሜሪካ ሊሆን ይችላል አጠገብ ያለውን ሰው እርዳኝ ብትለው በጭንቅ ሰዓት ማለት ነው ማድረግ በሚችለው ጉዳይ ላይ እርዳኝ ልትለው ትችላለህ ምንም ማድረግ ማይችለውን ሰው ሸሆቹ ካላችሁበት ሆናችሁ እርዱን ይሄ አባባ ታምራት ሲሉት የነበረው ሰውዬ ሌሎችም ሰዎች ምን ይያሉ እንደሚዋሹት ማለት በአንድ ጊዜ 700 ቦታ መከሰት እንችላለን አያርለ ሰው ሽርክ ላይ ሲወድቅ በመጨረሻው ሄ ነው ሽርክ ላይ ወደቁ ሰዎች እንዲህ አይነት ተረተረቶችን ያምናሉ ምን አይነት አንድ ሰው በአንድ ጊዜ 700 ቦታ ራሱ መከሰት ይችላል ተመልከት ቁርአንና ሐዲስ ሲመክራቸው ልባቸው ማይከፈተው ሰዎች ሸሆቹ አባባ እናንተ ነገር እናንተ ደሞ ምን ተስኗችሁ ከዛ ይሄ አባባ ተብየው ምን ይላል እንዳልበርባችሁ ሰው ወዴት በሮ ያቃል ስፓይደርማን
ልጆች በዚህ በካርቶን ፊልም ይሸወዳሉ። እዚህ ጋር ደሞ ጠንቋዮች ምን ይላሉ? እንዳልይድባችሁ በጊዜ ብትጠቀሙብኝ ይሻላል። ቶሎ በሉ። ምንድነው ቶሎ በሉ? ህዝቡ ይወሰደ ንብረቱን ያስረክባል። ህዝቡ ይደህያል እነሱ ይከብራሉ። አባባ የሚባሉ ሰዎችን ተጠንቀቋቸው። ሰው አንድ አባት ነው ያለው። ልብ በል። ጠንቋዮች ከመታወቁበት እርጉም ስራቸው ውስጥ አባት የስጋ አባት ያለውን ሰው ተቀላላ አባባ በሉኝ ይላሉ። አንተ አባት ማን ነው ንገረኝ። የታወቀ ነው አይደል? ጠንቋይ ቤት የሚመላለሱ ሰዎች ያቸው አባቱን አባዬ ብሎ ማይጠራው ሰውዬ የያዘውን ጠንቋይ አባባ አባዬ እያለ ይጠራል። حتى ነብዩ ሰለላሁ ዐለይሂ ወሰለም የማንም አባት አይደሉ። ما كان محمد ابا احد من رجالكم ولكن رسول الله وخاتم النبيين ጠንቋዮች ከመታወቁበት መንገድ አንዱ የካፊርም ጠንቋይ ይሁን ያው ሙስሊም ነኝ ቢልም ካፊር ነው ራሱን በስልምና ጥምጣም ቢጠመጥምም አባባ በሉይ ማለታቸው ነው። ጠንቋይ ርጉም ነው። በህይወት ኖሮ ቦታው ላይ የሌለም ሰው አይለመንም። ይሄም ሽርክ ነው። قال تعالى كف يلو الله سبحانه وتعالى እንደዚህ አለ واعبدوا الله واعبدوا ማለት አምልኩ ማለት ነው። ማንን? الله خصصوا لله ብቻ ነው የሚገባው በቅ። ስለዚህ واعبدوا الله اللهን በብቻኝነት አምልኩት ولا تشركوا اتغاروا به በሱ ላይ به ወደ ማን ነው የሚመለሰው? ወደ الله به በሱ ላይ شيئا አንዳች ነገርንም አታጋሩበት አሉ። وقال صلى الله عليه وسلم يا الله ملكተኛ ደሞ ምን አሉ? من اكبر الكبائر ከተላላቅ ወንጀሎች ውስጥ እኮ ዋና ዋናዎች ውስጥ አሽርኩ ቢላ من اكبر ታላቅ ከሆነ الكبائر ككبائر ከተላላቅ ወንጀሎች ውስጥ እኮ ታላቁ አንደኛ ማን ነው? አሽርኩ ቢላ በአላህ ላይ ማጋራት ነው። ሁለተኛ ወኡቁቁ الوالدين ወላጅን መበደል ነው። በሌላ ሐዲስ ደግሞ አሽርኩ ቢላ ካለ በኋላ ድግምት መስራት ነው ይላል። ሐዲቶቹን እንዲሰብስበን ነው ምናያቸው። ሁሉም ላይ ግን በቁጥር አንድነት የተጠቀሰው የትኛው ነው? አሽርኩ ቢላ። 16ኛ ጥያቄ هل الشرك موجود في هذه الأمة؟ نعم موجود. والدليل قوله تعالى وما يؤمن أكثرهم بالله إلا وهم مشركون. وقال صلى الله عليه وسلم لا تقوم الساعة حتى تلحق قبائل من أمتي بالمشركين وحتى تعبد الأوثان. صحيح رواه الترمذي. هل الشرك شرك موجود علنا في هذه الأمة بزي أمة لا شرك علنا ይሄም ሌላ መመለስ ያለበት ጥያቄ ነው። እኛ አንዴ ሙስሊሞች ነን ሽርክ ሽርክ አትበሉ የሚሉ ሰዎች ስላሉ ማለት አው ሽርክ አለ በዚህ উম্মা ላይ هل الشرك موجود شرك علنا في هذه الامه በዚህ উম্মা ላይ መልስ نعم አውን موجود አውን አለኮ شرك والدليل قوله تعالى لذي ما سرجوا كف يلو الله سبحانه وتعالى قال له من ميلو وما يؤمن اكثرهم بالله الا وهم مشركون ان قال بقال ان ترجمه يسلفوቻችንን عبد الله ابن عباس ان قتاده كلهم ይሄንን አንቀጽ አስመልክቶ የተናገሩት አለ። የነሱን تفسير ነው مناመጣው ስለ توحيد الربوبيهና اولوهيه አይተናል አላየንም? አይተናል። ربوبيه ምንድነው? اللهም በጌትነቱ ብቻኛ ማድረግ። الله ነው የፈጠረን፣ الله ነው የሚያበላን፣ الله ነው ሄው የሚያረገን፣ الله ነው የሚገለን፣ الله ነው የሚያስተናብረው ሚለው ማለት ነው። ኡሉሂያስ ምንድነው? አላህን በአምልኮ መንጠል፣ ሰላታችንን፣ ጾማችንን፣ ሐጃችንን፣ ህይወታችንን፣ ሞታችንን፣ እርዳችንን፣ መመካታችንን፣ መፍራታችንን እነዚህን ሁሉ የአምልኮ ክፍሎች ምን ማድረግ? ለሱ ብቻ መንጠል። ጥሩ። ይሄ ከሆነ ወማ ዩእሚኑ አክሰሩሁም ቢላህ አብዛኛዎቹ እኮ በአላህ አያምኑም። ወማ ዩእሚኑ አያምኑም አክሰሩሁም አብዛኛዎቹ ቢላህ በአላህ በምኑ ማለት ነው? በሩቡብያው በጌትነቱ
አላህ ነው የፈጠረን አላህ ነው የሚያበላን አላህ ነው የሚያጠጣን ይላሉ አብዛኛዎቹ ኢላ ወሁም ነገር ግን እነሱ ሙሽሪኩን አጋሪዎች ናቸው በምን በአምልኮ ጉዳይ እዚህ ጋር አላህ ነው የፈጠረኝ ካላህ ውጭ የሚያበላ የሚያጠጣ የለም ይልህና እዚህ ጋር ደግሞ ምን ይላል ካላህ ውጭ ያሉትን የቦረናው ደግዬ እርዱኝ አባብዬ ይላል እርዳታ ከማን ብቻ ነው የሚጠየቀው ከብቸኛው ፈጣሪ እዚህ ጋር ብቸኛው ፈጣሪ ነው አልከው ብቸኛው ሰጪ ብቸኛው ነሺ ነው አልክ ብቸኛ ለነመካበት የሚገባው እሱ ነው አልክ ይሄ ምኑ ነው ሩቡቢያ ያላህ ተግባራትን ተቀስክ እዚህ መጣህና በምን አደፈረስከው በኡሉሂያ በሽርክ ጉዳይ ወማ ዩእሚኑ አያምኑ መኮ አክሰሩሁም ቢላ በአላህ ጌትነት እኮ አብዛኛዎቹ አያምኑ ኢላ ወሁም ሙሽሪኩና ፊ ኡሉሂየቲ በሱ አምልኮ ላይ ግን አጋሪ ሆነው ቢሆን እንጂ እነማ አብዛኛዎቹ ስለዚህ ሽርክ በዚህ ኡማ ላይ አለ وقال صلى الله عليه وسلم ያላህ መልእክተኛ ደሞ አሉ لا تقوم الساعه ቂያማ እኮ አትቆምም አሉ حتى تلحق اسكي طقو درس قبائل غوساوچ من امتي كان امتي هونو غوساوچ بالمشركين ودا اغاريان اسكي طقو درس عند وحتى تعبد الاوثان وحتى اسكي هون درس تعبد اسكي تملك درس الاوثان اوثان مندنو طاوت طاوت اسكي تملك درس عند የኔ ኡመቶች ደሞ ወደ አጋሪያን እስኪ ጠጉ ድረስ እኮ ቂያማት ቆምማል ላተቁሙ ሰዓቱ ቂያማ እኮ አትቆምም ሐታ ተልሐቀ እስኪ ጠጉ ድረስ ቀባኢሉ ሚን ኡመቲ ከኔ ኡመቶች የሆኑ ጎሳዎች بالمشركين ወደ አጋሪያን እስኪ ጠጉ ድረስ ወሐታ ተዕበዱል አውታን ጣውታትም ደሞ ልክ እንደዚሁ እስኪ መለኩ ድረስ እኮ ቂያማት ቆምም እሳቸው እንግዲህ በተውሂድ ኡማውን አንድ አድርገው ነበር የሄዱት ከሳቸው በኋላ ግን ይሄ እንደሚከሰት ተናገሩ ቁርአን ይሄን ነገረን ሽርክ እንዳለ ማለት ነው እሳቸው ደግሞ ይሄው በሐዲታቸው ይሄን ነገሩን ሰሂህ የሐዲስ እኮ ትክክል ነው رواه الترمذي امام الترمذي ዘግበውታል ما حكم الدعاء الاموات او الغائبين الدعاء الاموات او الغائبين من الشرك الاكبر قال تعالى ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين الظالمين أي المشركين وقال صلى الله عليه وسلم من مات وهو يدعو من دون الله ندا دخل النار رواه البخاري ما حكم فردو مندنو اهون فردي يتسطى ليهدنو ما حكم فردو مندنو دعاء يصلوت فردو مندنو يمن دعاء الاموات موتانن ملمن او الغائبين وينم بوتاو لاي يليلو سوتشن ملمن فردو مندنو ملس الدعاء صلوتكو الاموات موتانن ملمن متاراتكو او الغائبين وينم بوتاو لاي يليلو سوتشن متارات ملمنكو من الشرك الاكبر كتلقو شرك وسطنو قال تعالى كف يلو الله سبحانه وتعالى اندي على ماسرجا ولا تدعوا اتطارو اتلمنو من دون الله كالله وجه يالوتن انمان كلنا ما لا ينفعك ما يتقمو يهونوتن نفساتشون ما يتقمو انت ما يتقموهم ولا يضرك ليغودو ما يتشلوتن نفساتشون كغودات مكلاكل ما يتشلوتن متقم مغودات ميشلو ما انبتشانو الله نو كزيان كسمن نردالن دعاء متقبو ولا تدعو من دون الله ما لا ينفعك ولا يضرك ار الميلو ما يتقمهنا ما يغودهن አትለምን ካላህ ውጭ ያሉትን አይደል የሚለው አላህ ብቻ ነውና ሚጠቅመው ሚጎዳው ሊለመን ሚገባው ማን ብቻ ነው
እሱ ብቻ ነው ፈኢን ፈአልተ ይሄን ብትፈጽም ግን ምን ማይጠቅሙና ማይጎዱትን ብትለምን ፈኢነከ አንተኮ ኢዘን በዚያ ጊዜ ይሄን ተግባር በምትሰራ ጊዜ ምን الظالمين ከበደለኞች ተሆናለህ الظالمين በደለኛኮ ማለት አይል ሙሽሪኪን ከአጋሪዎች ተሆናለህ ሹፍ እኛ ከአጋሪ መሸሽ ነው አይደል ምንፈልገው ከሽርክ ከሙሽሪኮች መሸሽ ነው አይደል ምንፈልገው ለምን አውቀናል ሽርክ የሰራ ሰው ጀሃነም እንደሚገባ ተመልከት አላህ እንዴት ግልጽ በሆነ ቋንቋ እንዳስቀመጠው ولا تدعوا اتطاروا من دون الله كالله تشالوتن ማንም ይሁን ማን ለምን ማ لا ينفعك جبريل ليتقمه አይችልም ነብዩ صلى الله عليه وسلم ሊጠቅመው አይችልም በል እንዲያው እሳቸው የሩቁን ቢያቁ ኖሮ ማለት ነው መልካሞችን አበዛ ነበር አሉ ራሴንም ከመጥፎ ከላከል ነበር አሉ የሳቸው ጥርስ ነው አይደለም ጧይፍ በሄዱበት የተሰበረው የሳቸው ግር ነው አይደለም የደማው ስለዚህ እሳቸው እንኳን አላህ የወሰነባቸው ነገር መከላከል አይችልም ስለዚህ ሊለመኑ አይገባም አስለን ይሄ ቆይ እንደ ጥያቄ መነሳትም የለበትም እሳቸው የተላኩት ምን ለማድረግ ነው መልእክት ለማድረስ ነው አብዱሁ ባሪያው ናቸው ምን አይነት ባሪያ ለሱ ውድ ታዛዥ ሆኖ ከዛስ ለህዝብ ደሞ እንዲያደርሱ ወረሱሉ መልእክተኛ ደሞ አድርጎ ላካቸው አራት ነጥብ ከዚህ ውጭ ምን አይደረግም እሳቸው ሊለመኑ አይገባም ማንንም ይሁን ማን እቺ መስፈርት ማሟላት አይችልም ምን ማድረግ ማላ ينفعክ ሊጠቅሙህ ማይችሉ ብቻኛው ጠቃሚ አላህ ብቻ ነው ወላ يضرك ሊጎዱህ ማይችሉ ብቻኛው ጎጂ አላህ ብቻ ነው ረሱል ሰለላሁ ዐለይሂ ወሰለም ለአብደላህ ኢብኑ አባስ ሲመክሩት ምን አሉ ዓለም በጠቅላላ ቢሰበሰብብህ አሉት አንተም ባንዳች ነገር ሊጠቅምህ አላህ ከወሰነልህ ነገር ውጪ ሊጠቅሙህ አይችሉ አንድ ዓለም በጠቅላላ ቢሰበሰብብህ አንተ ሊጎዳ አላህ ከወሰነብህ ነገር ውጪ ሊጎዳ አይችልም ከጉዳት የሚከላከልልህ ማን ብቻ ነው አላህ ብቻ ነው ሚጎዳህ ማን ነው አላህ ብቻ ነው ሚጠቅምህ ማን ነው አላህ ነው አንተ ሊጠቅም የሚችለው ማን ብቻ ነው አላህ ነው ስለዚህ ወላ ተድኡ ሚን ዱኒላሂ ካላሁ ጫሉትና አትለምኑ ማላይን ፈውክ ማይጠቅሙን ወላይ ድሩክ ማይጎዱን ፈይን ፈአልተህም ብትፈጽም ፈኢነከ አንተኮ ኢዘ ሚነ ዷሊሚን በዚህ ወቅት ከበደለኞች ተሆናለ وقال صلى الله عليه وسلم يا الله ملكتني دمو قالوا ممات يموت سو وهو اسو يدعو اي لمن يموت سو من دون الله كالله وجه يالوتن اي لمن يموت سو ندن بيتهوچن دخل النار اسات غبال لي غبا نو منام نار لم اسات غبا دخل مالت من مالت غبا رواه البخاري امام البخاري زغبوتال سلازي هو اندي يالن ان شاء الله النزين وسان يهونو ارستوچ انا يلن مالتنو سبحانك اللهم ربنا وبحمدك